እንግዲህ እንደምትመለከቱት እና አሊ ያሊ እና የሳዲ ተከታታዮች በጣም እየተንከባከቡ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች ዛሬም ባበደ ቪዲዮ ተመልሻለሁ። ዛሬም የምናደርገው እንግዲህ ከርሱ እንደተመለከታችሁት ታዋቂዎቹ ዩቲዩበሮች ጥንዶቹ ጋር ማለትም ሳዲ እና አሊ ጋር ሄደን ግራሚ ቪዲዮን ሰራለን። ወደዛ ለመሄድም እንግዲህ የተለያዩ የስቱዲዮ ቃዮችን ኮምፒውተርን ትራይፓድ ካሜራን እናም አነሳስተን አብረን ሄዳለን ማለት ነው። ምን አይነት ቪዲዮስ እንደምንሰራም አብራችሁ ትመለከታላችሁ። እስከመጨረሻው አብራችሁ ነው። እንደዚህ ይሻላል እዛ ጋር አ እንደዚህ ይሻላል። ያው እንግዲህ እንደምትመለከቱት ትላለ አውሩ እንግዲህ እናንተ ነው እንደምትመለከቱት የሚስታችሁ። አረ ያንተ ቁመት ግን ያስቸግራሉ። በጣም እኮ አኔ ትናንት አልገባብዬ ማለት ነው። ልገባ ፈልጊ አስወጣኝ ይፍታ والله يريكمات በጣም አሰግቷል። እንደምትመለከቱት እንግዲህ ሁሉ ጊዜ ከካሜራ ጀርባ ቪዲዮን የሚያሳምርልኝ ልጅ SM ኢትዮ ሰዋሊ ነው። እዚህ ጋር ወሳይ ሰው አለ። በስንት ፍለጋ መሰላችሁ የተገኙት? ጊዜ ስጥ አማማ አለ። አዲስ ዩቲዩብ ቻናል አለ እሱም ሰብስክራይብ አድርጉለት። አማ ቲዩባ አው ከፈርኩ እንደምረም ሽሻባት ችግር የለም። ሄድላ እና እንግዲህ እስከመጨረሻው አብራችሁን ኑ። ዛሬ በቃ ገራሚ ውሎ ነው ምንለው ምናም አብረን ኑ ጀምር ያለው አን ዝላፍክ ያጥኝ እንግዲህ እንደምትመለከቱት እና አሊ ያሊ እና የሳዲ ተከታታዮች በጣም እየተንከባከቡኝ ነው። እንክብካቤ ይቅርብኝ። በቃ እዛ ጋር አህማ ቲዩብ አለ። እዚህም ጋር ሹፌር አህመድ አለ። እዚህ ጋር ደግሞ ኤም ወጣፋ ስሙ ጣፋ ኤስኤም ቲዩብ አለ። ብዙ ጊዜ ከካሜራው ጀርባ ቪዲዮ የሚያሳምርልኝ ልጅ ይሄ ነው። አመሰግናለሁ ስላል እና አልጠብቃሉ። በቃ ሳዲ አህማ ቲዩብ እዚህ ጋር አለ። ላይክ ሰብስክራይብ አርጉ እንደረሱ ሼርም ፈታዘና የሚያደርጉ ቁም ነገር ያሉ ነገሮችንም ይዤቀርባል። እንደታረጋጉ ደግሞ አርጉ እንጂ ቆይ። እሺ እሺ በጣም በጣም በቃ ቁም ነገር ያለው ፍሬ ነገር የሆኑ ነገሮችን ይያያዛል። ባለፈው ኮአላ ሄ የኔ ጋርድ መስሎ ሲቆም የነበረው ነው። እና ወራዘ ቦታም ከፈለጋችሁ ባጃጅም ከፈለጋችሁ በቃ ዶክተር አብይ አላየውም እንጂ ይሄን ሰውዬ ይወስደው ነበር። በጣም ሁሉ ቁም ነገር መጠየቅ ትችላላችሁ። ምንም እንዳፈሩ ለቅላችሁ አለ። አብይ ጋር ቅርበት ያላችሁ ሰዎች አናግሩኝ ባላችሁ። አዎ ከአብይ ጋር ደግሞ እንትን ያላችሁ ስፖርትም ደግሞ እንሰራለን። ብዙ ነገሮችን ገባ አርክም ሰራለን እና ጋርድ መሆን የሚያስፈልገው ሰው ማለት ገራታለና ማለት ያክል ነው። አዎ እንግዲህ ወደ ቁም ነገሩ سنመለስ እዚህ ጋር በጣም ተተውኝ እየበሉ ነው። የተበላው ስለሆነ በጣም አዝናለሁ። አዎ ቶም ቻው ሳዲ እንግዲህ ካለሷ መብላት አይችልም። ያያችሁና ሳዲ ያለ ነው። አረ እዚህ ያቀረጭ
በሉ እንግዲህ ቻው። ያው እንግዲህ ውድ የቻናሌ ቤተሰቦች የዛሬው ውሏችን ይሄን ይመስላል ማለት ነው። እነ አሊና ሳዲ ጋር ግራሚ ውሎ ውሎናል። እንደምታዩት አሊ ሊሸኘን በስተመጨረሻ አብሮ ነው ያለው። እዚህም ጋር ሷሊህ አለ ከካሜራ ጀርባ ቪዲዮ የሚያሳምርልን ወሳኝ ጓደኛችን ሷሊህም እዚህ ጋር አለ። SMATU ማለት ነው። ሰብስክራይብ አድርጉት። እሱንም እምትናገረው ነገር አለ ባባ? አባ እንግዲህ ይሄን ይመስላል ዛሬ። እናንተ ሰብስክራይብ አድርጉ፣ ላይክ አድርጉልን። ቪዲዮ ያበደ እንዲህ ያልከ ከዛ ካሜራውን ተቀበለኛል ያዝ። እና ወደ ላይ ሹመት ደግሞ የሳዲና አሊ ዩቲዩብ ቻናል ቤተሰቦች አጋጣሚ እኔን አሁን የምታውኝ የምትሰሙኝ ከሆነ